ህይወት ላይ የሆነ ጊዜ ላይ አቺቭ ማድረግ የምትፈልጉት ነገራችሁ? እኔ በዛ ጊዜ ኢትዮጵያ ውስጥ ታዋቂ አቀናባሪ እንደምሆን ዛበሌ መብራት የሌለበት ቦታ ላይ ኢትዮጵያ ውስጥ ታዋቂ አቀናባሪ እንደምሆን እዛ ጊዜ ነው ያመንኩትም የጀመርኩት እዛ ጊዜ ነው። የሚቀለል ትምህርት ለመቀጠል እዛ ትሄዳለን። ከዛ በኋላ ካምፓስ ገብተን አብዛኛው ሰው በቃ ግራጁዌት የማድረጉና የመጨረሱ ፈተና የማለፉ ልጅ እንደዚህ አርባ የማሰብ ነገር አብዛኞቻችን ላይ አልነበረም።